السلام عليكم ورحمة الله وبركاته أموتو بيسابوي سلام ناتو عندي ناتو السرات انا هلو سلام هلو ملكم الحمد لله كانيقا هلو سلام هلو ملكم بيالا تبت يا الله سلام إذنتو بزت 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 بللاتو عندي ناتو السرات انا كانيقا الحمد لله هلو نقر سلام هلو نقر ملكم انا أموتو بين اتشين فيديو زاري يمتاو سبسكرايب على درقاتو እባካችሁ እንደውስ ሰብስክራይብ ታህ በማድረግ ቤተሰብ ሆኑ እና ቪዲዮ ደሞ ስላክ ሁሉ ጊዜ ላይኳን ገጻ አድርጉ በቀንነት ላይኳን ገጻ ሳታደርጉ ቪዲዮ በፍጹም እንዳታው ምክንያቱም ላይኩ ደሞ እኛን ስለሚያበረታታ ላይክ ሁሉ ጊዜ ገጻ ገጻ በማድረግ ያው ማበረታታት አለባችሁ ማለት ነው እርስ በራሳችን ያኔ ማበረታታት እርስ በራሳችን መደጋገፍ አለብን ማለት ነው እና እንዴት ናችሁ እና ዛሬ ጀላችሁ አመጣሁት ማታ ወይኔ ወይኔ አሚና ወይኔ አሚና ማታ ጉዶን ኩላችሁ ማታ እዚህ ወደ ሱቅ ማሄጃ እዚህ አስፋልት ማለት ነው አለን ዛክር ሱቅ ማሄጃ ላይ ከቤት ትንሽ ወጣ እንዳን ሱቅ ማሄጃ ላይ መንገድ ላይ ትልቅ የተደረደረ ብር የተደረደረ እንዳላሽ ጎታሽ ጎ 10001 ላይ ታሽ ጎታሽ ጎታሽ ጎ የተደረደረ ብር አገኘው ከዛ ወይኔ ከዛ ልክ ሲወጣ ማለት ነው ይሄን ብር አገኘው ደነገጥኩና ወይኔ ላንሳው ይያልኩ ወጥቋል መሬት ላይ ላንሳው ይያልኩ ምን አልባት ፈጣሪ ያው ለኔ ምን አልባት ለኔ ብሎ ሰጥቶኝ ይሆናል ከሰማይ ምን አልባት ዱባርግቶ ይሆናል በማለት አነሳው ከመሬት ልክ ወደ ሱቅ ማሄጃ ላይ ሱቅ የሆነ ይቃለ ማግዛት ከአሰሬ ጋር እየድን ነበር ለካ እና እዛ ዱባለውን እንደዚህ በቃ ስቤበት ከዛ አነሳውት አንስቼ ልክ ቤት ይዤ ማለት ነው ከዛ አንጥቼ ገለባባትኩ ብሮቹ እንዲኮናችሁ እንዲናችሁ ድራም ማለት ነው የዱባይ ድራም ነው እንዳለ ታሸገ ድራም እንዳለ 10000 እንዳለ በቃ ያ 10 አመት ስደት ላይ ለፈውት ያ 10 አመት እንኳን ብር ይሄን አክል አይሆንም 10 አመት እንኳን ስደት ላይ ቢንለፋ ይሄን ብር የማተብር አይሆንም በጣም ነገረመኝ ገለባ ብጭ ይሄን ብር በቃ ምን ላርገው ብዬ በቃ አሁንማ ይሄን ብርማ በቃ ለእናቴ መላክ አለብኝ ቅድሚያ ግማሹን ለእናቴ ግማሹን ደግሞ ለአባቴ ለቤተሰቦቼ ለእህት ወንድሞቼ እንደዚህ እንዲጠቅሙ አርግቼ ግማሹን ሊኬ ከዛ በቃ ያቀረው ምን አደርጋለሁ በጣም በስቷል እኮ ያቀረውንማ ለምስኪኖች ሰጣለሁ ግማሹን ይላሉ አንዴ ደሞ አሰብኩ ወይ እኮ ለከለ ሰጣለሁ የሳቅ ነው እንዴት ከየት ነው ማጣው እዛ ሲያገኙ እኮ ምን አልባት ከሰው ወድቆለት ነው ግድ ያን ሰው የጠፋን ሰው ፈልጌ መመለስ አለብኝ ብዬ አሰብኩ በቃ ለማንም አልሰጠም የጠፋን ሰው ፈልጌ እመልሳለሁ በማለት አሰብኩ አሁንም ደሞ ትንሽ አሰብኩ አሁንም ሲያስብ ምን አልባት አላህ ለኔ እዚህ ሰራተኛ ነኝ ከከዳማኝነት ወደ ማዳምኝነት ሊቀይረኝ ምን አልባት ዱባርግቶኝ ይሆናል ምን አልባት ፈጣሪ ለኔ ከስደት እስከ ሊያውጣኝ ሰበብ ሊሆንልኝ ሰጥቶኝ ይሆናል ለምንድን ነው የሚመልሰው በማለት አስባለሁ በሐሳብ ተዋጣው ምን ልበላችሁ ተዋጣው በሐሳብ ከዛ አሁንም አሰብኩ ሰውን ፈልጌ እዚህ ሲምጽ ይፈብር ያጣፋ ብዬ ጽፌ ስዋል ላለጥፈ ያው የብሩ ሀቅ ባላ ያጣፋው የብሩ ባላ ቤት ማለት ነው እና ማውሰድ አለበት ይሄን ብር መመለስ አለበት ብዬ አሰብ መልሼ ደሞ ለምን ይሰጣሉ ከስደት አልሄድም እንዴ በአካውንት እንዳለ አስገብቼ ከዚህ ስደት ያለት ከታም ጥልኝ ብዬ ማሄድ አለብኝ በቃ ሀገር ሄዳለሁ ለብር አይደለም እንደዚህ ያተቀመጥኩት ይላሉ ከዛ አሰብኩ ይብር እንዴት ላርገው በጣም ባስቷል ካቅሜ በላይ ሆኗል እኮ እንዳለ በቃ ለምን አገኘው ያ ረቢ ልትፈትነኝ ነው እንዴ ብዬ በቃ ያ ረቢ ሊመልስ ለባለቤቱ ሊመልሰው ወይስ እንገዝ ለቤተሰቦቼ ሊልክ እንዴት ላርገው እንዲህ የገለባበትኩ ብታው ከዛ ለካ እንደዚህ በቅስን በህልሜ ነው
ለካ ይህ ጉድ ሁሉ በህልሜ ነበር ይላችኋሉ። ህልሜ ነበር በህልሜ ነበር ብር አገኘሁት። እናንተስ ትመልሳላችሁ ወይስ እንገስ ትጠቀማላችሁ? እናንተስ ብታገኙ ይህን አይል ብር ብታገኙ ለባለቤቱ ፈልጋችሁ ትመልሳላችሁ ወይ ትጠቀማላችሁ ወይስ ምን ልታረጉ ነበር? እኔ ደነገጥኩ። ለካ ይሄን ጉድ ሁሉ ያየሁት በህልሜ ነበር እንዴ? ደነገጥኩ። ጌቴ አጠገቤ ፈለኩ፣ ምንም ነገር የለም። እኔ ያለሁት አልጋ ላይ ነኝ። በጣም ደነገጥኩ። ወይኔ አሁን እየቆጣጠርኩ እያየው ነበረ ብሬ የት ሄደ ስል ለካ እኔ የለውም፣ እኔ ያለሁት አልጋ ላይ ነው። ምንም ነገር የለም፣ ሁሉም ሰራተኛ ተኝቷል። ምንም የለም፣ የትም አልተራመድኩም። ለካ ያ ሁሉ ጉድ ያየሁት በህልሜ ነበር። ለካ አጂብ ነው። ምን አለ ፈጣሪ እንደው ከሰማይ ዱብ አርግቶ ከዚች ስደት እኛን በአንድ ሰበብ ቢያወጣን በማለት ብዙ ነገር አስቤበት ነበር። ለካ ይህ ሁሉ ነገር እያየው የነበርኩት በህልሜ ነው። አላሁ አክበር። እና ይሄን ይመስላል። መልካም ጁማ ይሁንላችሁ። ለማንኛውም ሁላችሁም ፈገግታ ሱና ነው። ፈገግ በሉ፣ ሳቁልኝ። እሺ ፈገግ በሉ። ዛሬ ፈገግታን አብዙ። ጁማ ነው። መልካም ጁማ ይሁንላችሁ። ማታ ያየሁት ህልም ነው የነገርኳችሁ። ህልም ፍቱኝ እስቲ። ያኔ ይህ ህልም ምን ይመስላችኋል? ያኔ መፍታት የምትችሉ ካላችሁ እውነተኛ ህልም ነው እና ታች አስቀምጡልኝ። እናንተ ብትሆኑ ይሄን ብር ብታገኙ ምን ታደርጋላችሁ? እስቲ አስተያየታችሁን እስቲ እንደዚህ ኃይል ይሄን ኃይል ብር ብታገኙ እናንተ ምን ታደርጋላችሁ? ለአባቱ ትመልሳላችሁ ወይስ ትጠቅማላችሁ ወይስ ምን ታደርጋላችሁ? ታች ተክ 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 አድርጉና አስቀምጡ። ለማንኛውም ከእንቅልፌ እንደተነሳው ነው እቺን ቪዲዮ ሰራውላችሁ ማለት ነው። አሁን ወደ ስራ ሊወጣ ነው። ቆይቼ ነው ተነሳሁት። ማታ ቆይቼ ስለተኛው እና ሰላማችሁ ብዙ ትበልልኝ። ከእንቅልፌ ልክ ተነስቼ ወደ ኩሽና ከመግባቴ በፊት ነው ያው እቺን ቪዲዮ ሰራውላችሁ። ማታ ያየሁትን ጉድ ልንገራችሁ ብዬ ነው እና ሰላማችሁ ይብዛልኝ። መልካም ጁማ ይሁንላችሁ። ሰላም ሰላም ነገር ሁሉም ነገር ሰላም ሰላሙን እና ጥሩ ነገሩን ተመኘውላችሁ።